ውድ ጓደኞቼ እንዴት ናችሁ? እኔ ጋር ሰላም ነው። ዛሬ በጣም አሪፍ አፕሊኬሽን አሳያችኋለሁ። አብዛኛው አሁን አዲስ የመጡ ስልካችን ሳምሰንግም ይሁን አይፎን ስልኮች ሬዲዮ አይሰሩም፣ ኤፍኤም ሬዲዮ አይሰሩም በየትኛውም ቦታ ማለት ነውና እነሱን ደግሞ እንዲሰሩ ማድረግ እንችላለን። አፕሊኬሽን ተጠቅመን ሬዲዮ የዓለም ውስጥ አይደለም ኢትዮጵያ ውስጥ ያሉትን በጠቅላላ ውጭ ውስጥ ያሉትን በኤፍኤም የሚተላለፉ ማንኛውም ሬዲዮዎች በቀጥታ ስልካችን ላይ ሆነን ማዳመጥ እንችላለን ማለት ነው። እሱን ለማሳየት ምንድነው የምናደርገው? ቀጥታ ፕሌይ ስቶር ላይ ትገቡና ሬዲዮ ጋርደን የምትላለች እዚህ ጋር እንደምታዩት ሬዲዮ ጋርደን የምትላለች እሱን ዳውንሎድ ታደርጋላችሁ። ዳውንሎድ ካደርጋችሁ በኋላ ኢንስቴል ማድረግ ነው። በጣም ቀላል ነው ሲስተሙ። ዳውንሎድ አድርጋችሁ ኢንስቴል አድርጉት። ማንኛውም የአይፎንም ሆነ የሳምሰንግ ስልኮች ሬዲዮ አይጠቀሙምና ኤፍኤም ለማዳመጥ ይሄንን አፕሊኬሽን አወርዳችሁ የትኛውም ቦታ መጠቀም ይችላልላችሁ ማለት ነው። እኔ ጋር ዳውንሎድ ስላደርጉት በቀጥታ ኦፕን ነው የሚለው። እናንተ ጋር ኢንስቴል አድርጉና ዳውንሎድ አድርጉና ኢንስቴል ይላችኋል። እሱ ሲስተም ተጠቀማላችሁ ማለት ነው። ስለዚህ ቀጥታ ምንድነው የምናደርገው? ወደ ዳውንሎድ ወዳደረኩት ሲስተም እንሄድ። እዚህ ጋር እንደምታዩት ራዲዮ ጋርደን የምትላለች እሱን አንዴ ክሊክ አደርጋለሁ። እሱን አንዴ ክሊክ ስናደርግ በመጀመሪያ ልክ እንደዛ አይነት ያመጣላችኋል። አሁን እኔ የት እንዳለውኝ ሙሉ ራሱ ነው የሚያመጣላችሁ። እዚህ ጋር ሬዲዮናችሁን እየቀያየራችሁ መስማት ወይም ማዳመጥ ትችላላችሁ ማለት ነው እንደምታዩት። ስለዚህ እዚህ ጋር ልክ እስቲ እንስማው። ታያችኋል የትኛው ቦታ ላይ እንደሚሰራ በቀጥታ እዚህ ጋር ልክ እሱን ኢንስቴል ካደረጋችሁት በኋላ እዚህ ጋር ያሉትን አሬንጅመንቶች መጠቀም ትችላላችሁ። መፈለግ ማለት ነው ሰርች ማድረግ ነው የሚያስፈልገውና ኦኬ በኤርፎን ስላደረኩት ነው። እሱን ኦፍ ላድርግና ላሳያችሁ ድምፁ እንዴት እንደሚሰራ። አማርኛ ጋር የራስዎን የተሻለ ዓለም ይፍጠሩ። እንደዛ አይነት ድምጽ ይመጣላችኋል። መዳፎ ከማስገባቱ በፊት ሊያውቋት ይገባል። ከአገር ቤትና ከተቀረው ዓለም በሚያገኟቸው ታሪኮች ራስዎን ያነቃቁ። ስለ ዓለም ሰፋ ያለ እይታ ካለዎት ሁሉም ነገር ይቻላል። የራስዎን የተሻለ ዓለም ይፍጠሩ። ኦኬ እንደዚህ አይነት ይመጣላችኋል። እሱን ኢንስቴል ካደረጋችሁ በኋላ እናንተ አሬንጅ ማድረግ ነው ሰርች ማድረግ ነው። እንትናችሁን ሰርች ታደርጉት። ያያችሁት ውጭ ያሉ ሬዲዮዎች በሙሉ ይሰራሉ ኢትዮጵያ ውስጥ። አሁን ይሄ የውጭ ነው። ያያችሁት ይሄ ነው። ልክ ሰርች እያደረጋችሁ ዛሚ መጥቷል። እናንተ የሰርች ቻናላችሁን ሰርች እያደረጋችሁ በቀጥታ ማዳመጥ ትችላላችሁ፣ መጠቀም ትችላላችሁ ማለት ነው። ያው እንደምታዩት እየቀያየርኩት ነው። ያው ይታያችኋል የትናማታ የተሰራው ነው። ይሄ የተለያዩ ኤፍኤሞች አሉ። እናንተ ሰርች እያደረጋችሁ መጠቀም ነው ማለት ነው። ስለዚህ ይሄ ይሰራል። በጣም አሪፍ ነው። በተለይ አሁን የሚመጡ ስማርት ስልኮች እንደዚህ አይነት አማራጭ የላቸውም። ኦፍ አድርገው እንደሽሽል እንደዚህ አይነት አማራጭ የላቸውም እና እነዚህን ደግሞ በቀጥታ እናንተ አውርዳችሁ መጠቀም ትችላላችሁ ማለት ነው። ሬዲዮ ጋርደን ትባላለች። ይሄ በጣም እንድትጠቀሙበት ጋብዛለሁ። የቁም ነገር ዩቲዩብ ነው። ላይክ፣ ሰብስክራይብ እና ሼር አድርጉ። ይመቻችሁ። ሰላም ነው።